ማቴዎስ ሆንጌል ምዕራፍ 18 ባለፈው በጥቂቱ ልነካው ሞክር ያለው ዛሬ ግን ሰፋር ገን እዚህ ክፍል ላይ ጊዜ እንወስዳለን በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት እስከ ሰባት ጊዜ ልህ አለው ኢየሱስ እንዲህ አለው እስከ ሰባ ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች መቆጣጠርም በጀመረ ጊዜ እልፍ መክሊት እዳ ያለበትን አንድ ሰው ወደ እርሱ አመጡ የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ ስለዚህ ባሪያ ወድቆ ሰገደለትና ጌታ ሆይ ታገሰኝ ሁሉንም እከፍልሃለው አለው የዚያም ባሪያ ጌታ አዘነለትና ለቀቀው እዳውንም ተወለት ነገር ግን አፍራሽ ነው ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ መቶ ዲናር እዳ ያለበትን አንዱን አገኘና እዳህን ክፈለኝ ብሎ ያዘና አነቀው ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ ሁሉንም እከፍልሃለሁ ብሎ ለመነው እርሱም አልወደደም ግን ሄዶ እዳውን እስኪ ከፍል ድረስ በወይኒ አኖረው ባልንጀሮቹ የሆኑ ባሮቹም ያደረገውን አይተው እጅግ አዘኑ መጥተውም የሆነውን ሁሉ ለጌታው ለጌታቸው ገለጡ ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያን እዳ ሁሉ ተውኩልህ እኔ እንደማርኩ ባልንጀራ የሆነውን ያን ባሪያ ልትምረው ለአንተ ሳይገባህምን አለው ጌታውም ተቆጣና እዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጣቸው ቁጥር 35 ከእናንተ እያንዳንዱ ወንድሙን ከልቡ ይቅር አለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል የመጨረሻው አረፍተ ነገር በጣም ትልቅ ኃይልና ትልቅ መልእክት ያለው የዚህ ታሪክ ግብ የመጨረሻው ስቴትመንት ነው ቁጥር 35 ላይ ከእናንተ እያያቸው ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባቸዋል ጴጥሮስ የጠየቀው ጥያቄ የብዙ ሰዎች ጥያቄ ነው ይህንን ጥያቄ ጴጥሮስ ከላይ ጌታ ካስተማረው ትምህርት ጋር አያይዞ ወንድም ቢበድል ብቻን ሄደ ውቀሰው ሰው ተነጋገሩ ችግሩን ለመፍታት ሞክሩ እንቢ ካለ ደግሞ ሁለት ሶስት ሰዎች ይዘ ሂድና አናግረው እነሱንም እምቢ ካለ ለቤተ ክርስቲያን ጉዳዩን አቅረብ ቤተ ክርስቲያንን መስማት የማይችል ከሆነ እንደ አረመኔና እንደ ቀራጭ ቁጠረው ይላል በሰማይ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል ብሎ ጌታ ይሄንን ነገር ከተናገረ በኋላ ጴጥሮስ ጥያቄ በውስጡ ገባ ይሄ ጥያቄ ወገኖቼ ሆይ የጴጥሮስ ጥያቄ ብቻ አይደለም ከጴጥሮስ ጋር ለነበሩትም ጥያቄ ነው ዛሬ ላለነው ለእኛም ጥያቄ ነው ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው የሚል ጥያቄ የሁላችንም ጥያቄ ነው የሁላችንም ጥያቄ የሚያደርገው ምክንያት ምንድን ነው ካላችሁ ሁላችንም በደል የምንቆጥር ሰዎች ስለሆንን ነው ነገሩ የቁጥር ጉዳይ ነው ጴጥሮስ የሚያነሳው ለምንድን ነው ቁጥር ያስቀመጠው ካላችሁ እኔና እናንተ በደል እንቆጥራለን ሚስት የባሏን በደል ትቆጥራለች የዛሬ 8 ዓመት እንዲያርጋሃል የዛሬ 7 ዓመት የዛሬ 4 ዓመት አንቨርሰሪው ላይ ልደቴ ላይ ትቆጥራለች በደል ቆጣሪዎች ነን ባልም በደል ይቆጥራል እንደዚህ ነበርሽ እንደዚህ አድርገሻል ብሎ በደል ይቆጥራል ወንድም በወንድሙ ላይ በደል ይቆጥራል የምንቆጥር ሰዎች ስለሆንን ጴጥሮስ ከቁጥር ጋር አያይዞ አይሁዳውያን ሶስት ጊዜ ይቅር እንዲሉ ስለሚባል እኛ ግን ስንተ ይቅር እንበል ትንሽ እኛ አሁን ወደ አንተ ተጠግተናል ያንተ ደቀ መዝሙርነን አለና ለአይሁድ የተፈቀደውን ሶስትን ሰባት አረጋውና ወንድሜ ቢበድለኝ ሰባት ጊዜ ይቅር ልበለው ይላል ጌታ ሲመልስለት ሰባ ጊዜ ሰባት እንኳን አልልህም ተመልከቱ ጌታ ኢየሱስ ክርስቶስ የሰጠውን ምላሽ ካያችሁ ሰባ ሲባዛ በሰባት ስንት ነው አራት መቶ ዘጠና ነው ሂሳብ ትችላላችሁ ጌታ ኢየሱስ ክርስቶስ በቀን አራት መቶ ዘጠና ጊዜ ይቅርበል እያለ አደለም አደለም ጌታ የቁጥር ጉዳይ እያነሳ አደለም የቁጥር ጉዳይ ነው ብንል እንኳን በጠን ውስጥ አንድ ሰው ጊዜ መበደል አይችልም በደቂቃ በሰዓት ብታሰሉት ሊበድል አይችልም በአንድ ደቂቃ ውስጥ አንድ የሚበድለን 24 ሰት ደቂቃ አለ በላይ ግን በአንድ ደቂቃ ውስጥ አንድ የሚበድለን ሰው የለም ስለዚህ ጌታ መናገር የሚፈልገው ሀሳብ ምንድን ነው ካላችሁ የቅር ስለ ሁልጊዜ ይቅርበሉ ነው መልእክቱ እስቲ ከእናንተ መካከል ዛሬ ከዚህ ጉባኤ መካከል በቀጥታም ከምትከታተሉን ወገኖቼ መካከል እግዚአብሔርን ይቅርታ መጠየቅ ያቆመ ሰው ማን ነው በእግዚአብሔር ፊት ንስሃ መግባት የተወሰው ማን ነው ማረኝ ብሎ እግዚአብሔርን ይቅር እንዲለው የሚጠይቅ ሰው የጠፋበት ጊዜ አይደለም ሁላችንም ሁልጊዜ እግዚአብሔርን ይቅር እንዲለን እንጠይቃለን ስለዚህ ሀሳቡ ምንድን ነው እግዚአብሔር አምላክ ይቅር ስለሚለን እናንተም ይቅር በሉ ነው በአጭሩ ይቅርታ ተደርጎላችኋልና ይቅርታ አድርጉ ለምን ይቅርታ ባታደርጉ ይቅር ባትሉ የሰማዩ አባታችሁ በደላችሁን ምን አይልም ይቅር አይላችሁ ይላል ቁጥር 35 ላይ ስለዚህ ጌታ እንዲገባቸው ፈልጎ ምሳሌ ነገራቸው አንድ በጣም ደስ የሚል ምሳሌ ይነግራቸው ጀመረ ከቁጥር 23 ጀምሮ ምን ይላል ስለዚህ መንግስት ሰማያት ባሮቹን ሊቆጣጠር የወደደን ንጉስ ትመስላለች መንግስት ሰማይ ባሮቹን ሊቆጣጠር የወደደን ንጉስ ትመስላለች ምን ሆነ ንጉሱ ለመቆጣጠር ሲመጣ በጣም አስር ሺህ መክሊት ዕዳ ያለበትን ሰው አገኘ እልፍ እዳ አስር ሺህ መክሊት እዳ ያለበትን ሰው አገኘ ሰውየው ባለ እዳ ስለሆነ መጣና እግሩ ስር ወድቆ እንዳይታሰር እንዳይፈረድበት ቤተሰቦቹ ሚስቱ ልጆቹ ያለው ሀብት ሁሉ እንዳይሸጥ ልመና እግሩ ስር ወድቆ ጠየቀ ተመልከቱ ተጠያቂው ማነው ንጉሥ ንጉስ ነው ጥያቄ ጠያቂው ማነው ባሪያ ነው የተፈጠረው ችግር ምንድነው የአስር ሺህ መክሊት ጉዳይ ነው በጣም ብዙ ነገር ነው ይሄ አስር ሺ መክሊት የሚባለው ከገንዘብ የሚበልጥ ነገር ነው በሚዛን የሚታሰብ ነገር ነው ልክ ስጦታ ሲሰጡ እነ ዳዊት ለቤተ መቅደሱ በመክሊት ይሄን ያህል ወርቅ إن المكليت ورق إن المكليت برنا سطا دميلو أسرشي شي مكليت مالت بك أن يأند سو يك أن جابيو تسلتو تباستو يأسر أمست آمت جابيو سيبازا يأسر شي سو مالت من مالتنو؟ አንድ መክሊት አንዷ መክሊት ያላት ቫሊው የአንድ ቀን ደሞስ እየተከፈለው በአስራ አምስት ዓመት ሜክ ነው ማለት ነው ልብበሉ አንዷ የ ዓመት ናት አዲሱ መደበኛ ትርጉም ላይ ማብራሪያው ላይ ማየት ትችላላቸው የአስራ 1 ዓመት ደግሞ አንድ መክሊት አይደለም ያለበት ስንት ነው አስር ሺህ በሎ? በጣም ብዙ ነው ሺህ መክሊት ያለበት ሰው ማለት 15 አመት የ ሰዎችን ሂሳብ አንዱ ሰው ላይ እግዚአብሔር ምን አይነት ኃጢያታችንን ይቅር እንዳለን ነው ታሪኩ መናገር የሚፈልገው ለዚህ ነው የቁጥር ጉዳይ አደለም ይቅር የተባልከው በጣም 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 ከባድ ኃጢአት ነው በደለኛ ነበርን ኃጢአተኛ ነበርን ሞት የሚገባን ሰዎች ነበርን እግዚአብሔር በክርስቶስ ይቅራለን በጣም ከባድ ኃጢአት ተሸክመን የምንኖር ሰዎች ነበርን ክርስቶስ ወደ ልባችን ሲገባ ይቅር በለን ስንለው እግዚአብሔር ይቅራለን ታዲያ ይሄ ሰውዬ ከዛ ቦታ ይቅር ተብሎ ሲወጣ መጽሐፉ ሲጀምር ነገር ግን ብሎ ነው የሚጀምረው እዳው ተሰርዞለት በቃ ተውታለ ነፃ ወጣ ይቅራለው ማረው ታወለት ተትቶለት ሲወጣ መንገድ ላይ መቶ መክኒት አደለም ምን ዲናር በጣም ትንሽ ነገር በቃ በጣም አነስ ያለች እዳ ያለበት ሰው ይህንን ሰው ባሪያ ማድረግ አይችልም ባሪያ ማድረግ የሚቻልበት የእዳ መጠን ቢያንስ አምስት መቶ ዲናር እዳ ወስዶ ማይከፍል ሰው ካለ ባሪያ ማድረግ ይቻላል ያ ህጉ ይፈቅዳል ዘሌዋው ላይ ተጽፈዋል ያቺ ነቢይ አንደኛ ነገስት አራት ላይ ባለ እዳ ልጆቼን ባሪ አድርጎ ሊወስዳቸው ነው አለች መክፈል ስላልቻለች ህጉ እዳ መክፈል ካልቻለ ይወስዳል ባሪ አድርጎ ያሰራል እዮ እስኪመጣ ድረስ ሀምሳ ዓመት ሊያስረግጣቸው ይችላል ቤቱ አስገብቱ ከባድ ነው ስለዚህ ይህ ሰው እየወጣ ነው መቶ ዲናር እዳ ያለበትን ሰው አገኘውና ገንዘቤን አምጣ ተመልከቱ ታሪኩን ካያችሁ ጉዳዩ ሁለቱንም አነጻጽሩት በጣም ተመሳሳይ ነው ላነጻጽርላችሁ እዚህ ከላይ ንጉስ ነው እዚህ ጋር ያለው ሰውዬ ደግሞ ባሪያ ባልንጀራው ነው ልዩነት አለው ባልንጀራው ወንድሙ ነው የወሰደው ያኛው እልፍ መክሊት ነው ይሄኛው መቶ ያኛው ጌታው ሲያዘው እንዲያ ሲጠይቀው ይቅርታ ጠይቋል ይሄኛው ግን መያዝ አይደለም አነቀው ይላል ያዘና አነቀው ይላል ያኛው ቁጥር አስድስት ላይ ለጌታው ምን ይላል ወድቆ ሰገደለትና ጌታ ታገሰኝ ሁሉንም እከፍልሃለሁ አለው ሊከፍለው አይችልም ለዚህ ነው የማረው ተመልክ ቁጥር 29 ላይ ደግሞ ይሄኛው ደግሞ ባልንጀራው ስለዚህ ባልንጀራው ባሪያ ወርቆ ታገሰኝ ሁሉንም እከፍልሃለሁ ብሎ ለመነው ተመልከቱ ንጽጽሩ አንድ አይነት ነው ላይ ጌታው ቁጥር 27 ላይ አዘነለትና ለጠቀው እዳውንም ተወለት ይላል ይሄኛው ደግሞ ቁጥር 30 ላይ እርሱም አልወደደም ግን ሄዶ እዳውን እስኪከፍል ድረስ በወይኒ ይላል። ወገኖቼ ሆይ ተምረናል ይቅር ተብለናል ይቅር ነው መልእክቱ በቃ ስብከት ያልቋል። ይሄ ነው መልእክቱ እግዚአብሔር አምላክ ግዙፍ የሆነውን ኃጢአታችንን ወደ ሲኦል የሚከተንን በደላችንን ሞት የሚያስከትለውን ጥፋታችንን ይቅራለን እኛ ግን በመቶ ዲናር ነው የተኮራረፍ ነው ስልቅ አልደወለችልኝም ብለን ያኮረፍ ነው እኮ አቤት ጉድ እኮ ነው ባለፈው ሳምንት የያይቆብና የሳውን ታሪክ ሳነሳ የዴስትኒ ጉዳይ ነው እያቸዋለው የራይ ጉዳይ የግብ ጉዳይ ራእዩ ላይ መጥቶ ነው ፊቱ ላይ የቆመበት ያይቆብ ግን ይቅራለው እኛ ቆ ቂምያዝ ነው አልጠየቀኝም ልጄ ግራጁዌት ሲያደረግ ቤቴ አልመጣም ብለን ነው አረነውር ነው ከወገኖች ሆይ አልጎበኘኝም ብለን ነው ያኮረፍ ነው አረዳችኝም ብለን ነው የተቀየም ነው ከመቶ ዲናሩን በታች ነው እስ ምንድን ያጣላን ምንድን ያቀያየመን ሰዎች ምንድን ነው የሚያጣላቸው ርስት ነው ምንድን ነው ሚስቱን የቀማበት አለ ምንድን ነው ጥላችን ምንድን ነው ችግራችን ካላችሁ ችግራችን ገለባ ነው ማይረባ ነገር ነው ያቀያየመን በማይረባ ነገር ነው የተኮራረፍ ነው ለዚህ ነው ሰማይ ዝግ ሆኖብናል ስለዚህ እግዚአብሔር ይቅር እንዲለን ከፈለግን መድኃኒቱ መፍትሄው ይቅር ማለት ነው በቃ ሌላ ምንም አይነት ነገር የለም ሁለት ትማማቾች በዚሁ በናዚ ታሪክ ውስጥ በጣም የሚያሳዝኑ ሆላንዳውያን አይሁዳውያኖችን ደብቀው ከናዚ ያስመለጡ በዛ በሆሎኮስት ጊዜ የታደጉ ትማማቾች ነበሩ መጨረሻ ላይ ተደረሰባቸው አይሁዳውያንን የደበቁ እንዲህ አይነት በአይሁዳውያን ላይ የሚፈጸመውን ግፍ የተጸየፉ ቤታቸውን ከፍተው ጓዳቸውን ከፍተው ያስመለጡ ሁለት ትማማቾች ተያዙ እስር ቤት ውስጥ ተውረው የተወረወሩበት እስር ቤት ውስጥ የውርደት የመጨረሻ ውርደት ራቁታቸውን እንዲንቀሳቀሱ አደረጓቸው ብዙ እስረኞች ባሉበት ቦታ ላይ በጣም እያላገጡባቸው በብዙ ነገር ያሰቃያቸው ጀመረ ለምን አይሁዳውያንን የደበቁ የዛው ሀገር የሆላንድ ሀገር ሰዎች ናቸው ደግነት ለማድረግ ስለሞከሩ ነው እና በጣም መከራ እያሳዩቸው እየደበደቧቸው ሬፕ እያረጓቸው በብዙ ሰቃቸው እነዚህን ሴቶች መጨረሻ ላይ አንዷ እዛው እስር ቤት ውስጥ ህይወቷ ያልፋል ከብዙ ጊዜ በኋላ ያችኛዋ እህቷ ትፈታና አንድ ሙቭመንት ጀምራለች የይቅርታ ይቅር ይባል ነገሮች በይቅርታ ይዘጉ ልክ እንደ ዴዝሞን ቱቱ ደ አፍሪካ ውስጥ እንዳደረጉት አይነት እንቅስቃሴ ትጀምራለች በየአገሩ እየሄደች ፕሬዘንቴሽን ታቀርባለች ስለ ፎርጊቭነስ ታቀርባለች እና ጀርመን ሀገር ሄዳ ስለ ፎርጊቭነስ እያቀረበች የነበረችበትን ካምፕ አነሳች የታሰረችበትን ካምፕ አስታወሰች በንግግሯ ማለት ነው ከዛ ፕሬዘንቴሽኗን ጨርሳ ስትወጣ አንድ ሰው ኳሏ እየፈጠነ ይከተላታል እና ይቅርታ ብሎ አስቆማት ከዛ በኋላ እያናገራት ቅድም ስለዛ ካምፕ ስታነሺ ሰምቻለው እኔ እዛ ካምፕ ውስጥ ወታደር ነበርኩኝ አላት እና ብዙ ሰው አሰቃይቻለውኝ እግዚአብሔር ግን ይቅር ብሎኛል አላት ወዲያው ስታየው ትዝ አላት አወቀችው እህቷን እንድትሞት ያደረገባት ሰው ነው በአንድ ጊዜ ነገሮቿ ድብልቅልቅልቅ አሉባት ሰው ሊጨብጣት እጇን ዘርግቷል ስሙን ነግሯት እዛ ካምፕ እኮ ነበርኩ ብሎ እጁ እንደተዘረጋ ነው አልጨበጠችውም በሐሳቧ በአንድ ጊዜ ወደዛ ካምፕ የእቷ ሁኔታ የደረሰባት ነገር መጣባት ግን እች ሴትዮ ስለ ይቅርታ መናገር ጀምራለች ጨረሻ ላይ ግን እጇን ዘረጋችና ጨበጠችው ከልቤ ይቀርብያለሁ አለች ወገኖች እኛ ምን ደርሶብን ነው ጥያቄው ምን ነክቶ ነው ይቅር ማለት ያቃተን እስቲ አስቡ የተቀየማችሁትን ቅይማት አስቡ ምንድን የተደረግ ነው ምንድን ነው ማን መጥቶ እንዲህ አይነት ግፍ በሕይወታችን ፈጽሟል ይህ በዕለት ተዕለት ንክኪ ውስጥ የተፈጠረውን አለመግባባት ወገኖቹ ወይ ሶሪ ብለን ጨርስ እንፍታው ይቅር እንባባል ይቅር ካላልን እግዚአብሔር ይቅር አይለንም